አርዕስተ ዜና ብፁ አውነ መቃሪዎስ በቅዱስ ሲኖዶስ ውሳኔ ወደ ተመደቡበት ምዕራብ ካናዳና አካባቢው ሀገረ ስብከት ሲገቡ ደማቅ አቀባበል ተደረገላቸው ሰላም ጤና ይስጥልን ውድ የንቁ ሚዲያ ቤተሰቦቻችን እንደምንሰነበታችሁ ሐምሌ 16 ቀን የዕለቱም መረጃዎች ወደ እናንተ እናደርሳለን ከመረጃዎቹ ጋር እኔ እኔዲያውቆን ሙላት እንዳለውና መሐሌየትጌትየነን አብራችሁን ቆዩ በመጀመሪያማረእስተ ዜና ብፁ አሁነ መቃሪዎስ በቅዱስ ሲኖዶስ ውሳኔ ወደ ተመደቡት ምዕራብ ካናዳና አካባቢው ሀገረ ሰብ ቀ ሲገቡ ደማቃ አቀባበል ተደረገላቸው የግንቦት ርክበ ካህናት ቅዱስ ሲኖዶስ ምልአተ ጉባኤ ተወያይቶ ውሳኔ ባስተላለፈው ጉዳዮች መካከል የሊቃነ ጳጳሳት የሀገር ስብከት ዝውውር አንዱ ነበር በዚሁ መሰረት ብጹ አውነ መቃሪዎስ ከሶማሌ ጅጅጋ ሀገር ስብከት ወደ ምዕራብ ካናዳ ና አካባቢው ሀገር ስብከት ተዘዋውረው የአባትነት አገልግሎታቸውን እንዲያከናውኑ ቅዱስ ሲኖዶሱ በወሰነው መሰረት ሐምሌ 13 2016 ዓ ምት ወደ ቦታው ያቀኑ ሲሆን በካርጋኒ ሀመረኖ ቅድስት ኪዳነ ምህረት ካቴድራል ደማቅ አቀባበል ተደርጎላቸዋል በአቀባበሉ ላይ ብፁዕ አሁነ ሚካኤል የደቡብ ጎንደር ሀገረ ስብከት ሊቀጳጳስ ብጹነታቸውን አክብሮ ለማስገባት የሀገረ ስብከቱ የስራ ኃላፊዎች የአድባራት አስተዳዳሪዎች ሊቃውንተ ቤተ ክርስቲያን ወጣት ሰንበት ተማሪዎች የአካባቢው ምእመናን ምእመናት የተገኙ ሲሆን ክብረ አበውን የጠበቀ አቀባበልም አድርገውላቸዋል መርሃ ግብሩም ዝማሬ የሀገረ ስብከቱ ሪፖርት እንዲሁም ቅኔ የውቀ የውቅና ሽልማትም ተከናውኗል ብፁ አውነ መቃሪዎስ በቤተ ክርስቲያናችን ተፈጥሮ የነበረውን የአስተዳደር ልዩነት በሰላም ከመፍታት ጊዜ ጀምሮ ነሐሴ 25 2010 ዓ ም ወደ ኢትዮጵያ ከመጡ አባቶች መካከል አንዱ ናቸው ብፁነታቸው ወደ ኢትዮጵያ ከመጡ ወዲህ በጥቅምቱ 2011 ዓ ም የቅዱስ ኖዶስ ምልአተ ጉባኤ የሶማሌ ጅጅጋ ሀገረ ስብከት ሊቀ ጳጳስ አድርጎ መድቧቸዋል ብፁነታቸው በሀገረ ስብከቱ በሐምሌ 28 2010 ዓ ም በኦርቶዶክሳውያን ላይ የተፈጸመውን ግድያና ስደት የአብያተ ክርስቲያናት ቃጠሎና ውድመት የአገልጋዮች ሞትና መከራ በቻሉት ሁሉ በማረጋጋት በማጽናናት ወደ ቀደመው ሀገረ ስብከታዊ ቁመናው መልሰዋል ከዚያም የተቃጠሉ አብያተ ክርስቲያናትን ኦርቶዶክሳውያንን በማስተባበር የወደሙትንም እንደገና ሰርተዋል የተቃጠሉትንም አድሰዋል ብፁ አውነ መቃሪዎስ የሶማሌ ሀገረ ስብከት እንደያዙ የምዕራብ አረርጌና የድሬዳዋ አይጉረ ስብከት ሊቀጳጳስ በአባት ነት መርተዋል በምስራቅ አረርጊ ሀገረ ስብከት የተቃጠሉና የወደሙ አብያተ ክርስቲያናት እንደገና ከማሳራታቸው በተጨማሪ በሐረር ከተማ የሚገኘውን የሐረር ቅድስ ስላሴ ካቴድራል እንዲታደስ ከፍተኛ አስተዋጽኦና ክትትልም አድርገዋል በአጠቃላይ ብፁ አውነ መቃሪዎስ በሰሜን አሜሪካ መልስ በኢትዮጵያ በተለያዩ አይጉረ ስብከት ለስድስት አመታት በአባትነት ያገለገሉ ሲሆን በግንቦቱ ርክ በካናት የቅዱስ ኖዶስ ምልአተ ጉባኤ ውሳኔ መሰረት የምዕራብ ካናዳና አካባቢው ሀገረ ስብከት ሊቀባ ነው እንዲመ ሩም ተመድበዋል ማህበረ ቅዱሳን 40 ምንጭ ማእከል ከ190 በላይ ኦርቶዶክስ ዝማሪዎችን በአራት ቋንቋ አስተምሮ አስመረቀ ማህበረ ቅዱሳን በስልታዊ እቅድ አካቶ ከሚያከናውናቸው ተግባሮች መካከል አንዱ በተለያዩ ቋንቋዎች የስብከተ ወንጌል አገልግሎትን ማዳረስ ነው ይህ አገልግሎት በከፍተኛ ደረጃ ለማገዝ የሚራዳ እና በውስጡም ከመቶ ዘጠና በላይ መዝሙራትን የያዘ የዝማሬ ህትመት በማህበሩ የአርባ ምንጭ ማዕከል አዘጋጅቶ ታትሞ ተመርቋል በመዝሙሩ ምርቃት መርሃ ግብር ላይ የማዕከሉ ምክትል ሰብሳቢ ዶክተር አብነት ታከለ እንደገለጹት ማህበሩ ባለፉት ሶስት አመታት ሀያ ሁለት የትርጉም ባለሙያዎች ና ሀያ ዘማሪያን በማሳተፍ በጋሙኛ -60. 5 -60. 5 -60. 5 -60. 6 46 በኮንሶኛ 51 በደራሽኛ 51 እና በአሊኛ 50 በአጠቃላይ 198 ያሬዳዊ መዝሙራትን አዘጋጅቶ ለአገልግሎት አውሏል በቀጣይም በጋሞኛ 72 መዝሙሮችና በግቾኛ 50 መዝሙራትን የትርጉም ስራዎች አልቆ ስራዎች አልቆ ለቀረጻ መዘጋጃቸውን የገለጹት ዶክተር አብነት 767 ኪያ ነው ወንጌል በአካባቢ ቋንቋ እንዲያስተምሩ ሰልጥነው መሰመራቸው ጨምሮ ተናግረዋል ለመዝሙራቱ ዝግጅት በአጠቃላይ ከ500000 ብር በላይ ወጪ መደረጉ በመርሃ ግብሩ ላይ ተገልጿል ብዙ አውነ ዲዮናሲዮስ ሊቀባባስ በአጫ በአጫብር ዜማ ጾመ ድጓ መታተሙን አሳወቁ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ሊቃውንት የቅዱስ ያሬድ ዜማን መሰረት በማድረግ ካራቀቋቸው ስልት ዜማዎች አንዱ የሆነው የአጫብር ጾመ ድጓ ለንባብ ማብቃቱ የምስራቅ ጎጃም ሀገረ ስብከት አስታወቀ ብፁ አውነ ዲዮናሲዮስ የሀገረ ስብከቱ ሊቀጳጳስ እንደገለጹት ቅድስ ቤተ ክርስቲያንን በአለም መድረክ ካሳወቁት ሀብታት አንዱ የቅዱስ ያሬድ ዜማ ነው ይህንንም ሰማያዊ ዜማ መሰረት በማድረግ በየቀኑ የተነሱ ሊቃውንት የየራሳቸው የዜማና የአቋቋሚ ተባል እንዲሁም ፍልስፍና በማከል የቅዱስ ያሬድን መሰረት ድርሰት ያለቀቁ ልዩ ልዩ ዜማዎችን ያረቀቁ ልዩ ልዩ የዜማ ስልቶች ችን አቆይተዋል ከነዚህም የዜማ ስልቶች አንዱ በምስራቅ ጎጃም ሀገረ ስብከት አጫብር ኪዳነ ምህረት ወንበር ተዘርግቶለት ሲሰጥ የቆየውና የአጫብር የዜማ ስልት አንዱ ነው ይህ የዜማ ስልት በአካባቢው ባሉ አድባራትና ገዳማት ዛሬም ድረስ በመነገር ያለ የቤተ ክርስቲያናችን ሀብት ነው በመሆኑም ሀብቱ እንዳይጠፋ በሌሎች አካባቢዎች በሊቃውንት እንዲታወቅና አገልግሎት እንዲሰጥ ጥናት ምርምር ለሚያደርጉ እንዲደርስ ሀገረ ስብከቱ አዘጋጅቶ በማሳተም ለንባብ አብቅቷል ብለዋል ብጹነታቸው አክለውም የአጫብር ስርዓተ ዜማው አቋቋም መሰረት ቀለሙ የቅዱስ ያሬድ ነው ነገር ግን የዚህ የማይት ባህል የራሱ የሆነ ቀለምና ወዝ ያለው በመሆኑ የቤተ ክርስቲያናችንን የውቀት ጥልቀትና ስፋት ሲመሰክሩ ከኖሩ ሀብታት አንዱ ሆኖ ቆይቷል ይህ ሀብት አሁን ባለውና ወደፊትም በሚመጣው ትውልድ ታውቆ አገልግሎት ሲሰጥ ዘንድ ሁሉም የድርሻውን ሊወጣም ይገባል ለዚህም የቤተ ክርስቲያኗ መዋቅሮች ሊቃውንትና የመገናኛ ብዙሀን ተግተው ሊሰሩ ይገባል በተለይ እውቀቱንም በመማርና በማስተማር እነዚህን ያደረሱ ሊቃውንት ምስጋና ይገባቸዋል የቆየውና ትጋት ጥቃታቸውን በመቀጠል ሀብቱ ከዚህ በላይ እንዲታወቅ ማድረግ አለባቸው በማለትም አደራም ሰጥተዋል በመጨረሻም ሀገረ ስብከቱ ያሳተመውን ጾመ ድጓ የህትመት ወጪውን በመሸፈን ድጋፍ ላደረጉ በጀርመንና አካባቢው ሀገረ ስብከት ጆሐንስበርግ ጽረ ቅድስ ስላሴ ቤተ ክርስቲያን አስተዳዳሪ ለመላካ ዳዊት ከፍ ያለው ና ለጆሐንስበርግ ጽረ ቅድስ ስላሴ ቤተ ክርስቲያን ማህበረ ምእመናን ወምእመናት ምስጋና ያቀረው ሲሆን በቅርብ ቀን ብጽዋና በው ሊቃነ ጳጳሳት ሊቃውንተ ቤተ ክርስቲያን በተገኙበት ተመርቆ ለስርጭት እንደሚበቃ ብጹነታቸውም ገልጸዋል ማህበረ ቅዱሳን በደብረ ብርሃን ጊዜያዊ መጠላ ጣቢያዎች ለሚገኙ ተፈናቃዮች አንድ ሚሊዮን ብር ወጪ የሆነበት ማህበራዊ ድጋፍ አደረገ የማህበረ ቅዱሳን ሙያና ማህበራዊ አገልግሎት ማስተባበሪያ በሀገራችን እያጋጠሙ ያሉ ሰፊ ማህበራዊ ቀውሶች በማህበረሰብ ክፍል በገዳማትና አብነት ትምህርት ቤቶች ላይ እያስከተለ ያለውን ችግር ለማቅለል ሁለግብ ማህበራዊ ድጋፍ እያደረገ ይገኛል በዚህ መሰረት ባለፉት አራት ተካታይ ዓመታት ከተለያዩ የወለጋ ዞኖች የምዕራብ ሸዋ ዞን ልዩ ልዩ ወረዳዎች የተፈናቀሉ ከ21 በላይ የማበ ረሰብ ክፍሎች በከተማዋና በዙሪያዋ በሚገኙ ሶስት መጠለያ ጣቢያዎች እጅግ አሰቃቂ ህይወት እየመሩ ይገኛሉ የማህበረ ቅዱሳን ሙያና ማህበራዊ አገልግሎት ማስተባበሪያ በእነዚህ ጊዜያዊ መጠለያ ጣቢያዎች ያለውን የሰብአዊ ቀውስ ለማቃለል አጋር ና ባለድርሻ አካላት በማስተባበር ባለፉት አራት አመታት ተከታታይ ሰብአዊ ድጋፍ ለማድረግ ጥረት አድርጓል ሐምሌ 11 ቀን 2016 ዓ.ም. ምረት በእነዚህ ግዚያዊ መጣላ ጣቢያዎች በመገኘት 2 ሚሊዮን ብር ወጪ የሆነበትን 138 ኩንታል ግባቶች ድጋፍ አድርጓል። የድጋፎቹ የተደረጉበት ድጋፎቹ የተደረጉበት ከማበረ ቅዱሳን አሜሪካ ማዕከል ሰሜንና ደቡብ ካሎራይና ግንኙነት ጣቢያ አባላትና ተባባሪ ምእመናን እንዲሁም ማስተባበሪያ ከፕሮጀክቱ አጋር አካላት ባገኘው የገንዘብ ድጋፍ ነው። በዚህ የድጋፍ ርክክብ ወቅትም የማህበረ ቅዱሳን ዋና ማአከል ሉዑካንና የማህበረ ቅዱሳን ደብረ ብርሃን ማዕከል ተወካዮች በመገኘት ድጋፉ ለተጎ ሎጆች አስረክበዋል የማህበረ ቅዱሳ ሙያ ና ማህበራዊ አገልግሎት ማስተባበሪያ ባለፉት አስር ወራት ብቻ በማህበራዊ ቀውስና ድርቅ ለተጎዱ አካባቢዎች አስራ ስምንት ተመሳሳይ ማህበራዊ ድጋፍ ፕሮጀክት ተግባራዊ አድርጓል መሰል የነፍስ አድን ድጋፎችን ለማድረስ በሚደረገው የሰብአዊ ስራ ምእመናን የተለመደ ድጋፍ እንድታደርጉ ሲል ማህበሩ ጥሪውን አቅርቧል የተወደዳችው የንቁ ሚዲያ ተመልካቾቻችን ለእለቱ የያዝናቸው መረጃዎች ያስደመጥናችሁን ይመስሉ ነበር መረጃዎችን ወደ እናንተ በማድረስ ቆይታ ያደረግ ነው እኔ ዲያቆን ሙላት እንዳለው ና ጌት እየነበርን ከቀሪዎቹ የንቁ ሚዲያ መራግብሮች ጋር ቆይታ አድርጉ እያልን እኛ ከውዱ ተሰናበትን ቸር ሰንብቱ